ወይ ለዚህ ለጥምቀት አንድ ግጥም ልልቀቅብህ ያለ ጌቾ ስማማ። ኧረ በእናትህ አንተ ሰውዬ በጣም ነው የሰለቸኝ። ያንተ ግጥም እጅጅ ነው ያለ ዮሐንስ። ለዚህ ምርጥ ነው ያለ ስማ። ቦምብ ቦረጎር አሀ ለራሴ ሞታሁት አሀ አይለዛ አበየ አሀ የሱንፋ ክኝሁት አሀ ወይ ሎኒ ፎጠራ ግን አይገርምም ያለ ሎሚ በወረውር እኮ ሎሚ ለው ግጥም ለሱ ከቀይሬው እኮ ነው። ጌታ ሆይ ትግስቱን ስጠኝ። አሁንስ እንዴት እንደሰለቸኝ። ዋይ ምን አባክ ነው የምታቃብድ ያለው። አሁን ለእኔ ግጥም ለዛ አብይ ለጥምቀት ብሎ ከጻፈው ለረጅም ነገር አይሻልም ያለ። አዎ እሱም አያበድ ነው። ግን የኔን ሃርሞኒካ ስማስት ሊጡ ቀጭን ነው ሊጡ ወፍራሙ ሊጡ ቸገረኝ መምረጡ ሊጡ ቀጭኑ ሊጡ ወፍራሙ ሊጡ ወይ አይ ሊጡ